ጤናማ ያልሆነ ጽንስ ምልክቶችን ችላ ማለት የተለያዩ የእርግዝና ችግሮችን ሊያመጣ ይችላል። የጽንስ መጨናገፍ ጤናማ ያልሆነ ጽንስ ከሚከሰትባቸው ችግሮች ውስጥ ቀዳሚው ነው። ይህም ከ20ኛው ሳምንት በፊት የእርግዝና መቋረጥን ያመለክታል። ሰላም ጤና ይስጥልኝ የጤና ላይፍ ቤተሰቦች እንዴት ናችሁ? ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ እና ላይክ አድርጋችሁ ጀምሩት። አሁን በቀጥታ ወደ ጉዳያችን እንገባለን። የመጀመሪያው ጤናማ ያልሆነ ጽንስ በማህፀን ውስጥ የሚያሳየው ምልክት መደበኛ ያልሆነ የማህፀን እድገት ነው። ፈንዳል ሄድ ማህፀን ማደጉን ወይም ደግሞ አለማደጉን ለማወቅ ይረዳል። ፈንዳል ሄድ ከማህፀን አናት እስከ ዳሌ አጥንት ድረስ ያለው ርዝመት ማለት ነው። ፈንዳል ሄድ ከ16 ሳምንት በኋላ የእርግዝናውን እድገት ያሳየናል። የማህፀን መጠን መደበኛ መሆን ካለበት ውጪ ከሆነ በእርግዝናው ላይ ችግር መኖሩን ያመለክታል። የማህፀን መጠን የሚቀንሰው በእንሽርት ውሃ ማነስ ወይንም ደግሞ በጽንሱ አቀማመጥ በተለይም ደግሞ ብሪጅ ፖዚሽን በምንለው አቀማመጥ የተነሳ ነው። ስለሆነም ይህም ጽንሱ በተገቢው መንገድ እያደገ እንዳልሆነ የሚያሳየን ምልክት ነው። ሁለተኛው ጽንስ ጤናማ እንዳልሆነ የሚያሳየን የጽንስ የልብ ምት አለመኖር ነው። የጽንሱ ልብ ከ5ኛው ሳምንት ጀምሮ መምታት ይጀምራል። ከ6ኛው ሳምንት ጀምሮ ደግሞ ለመለየት ያስችላል። ጽንስ ጤናማ አለመሆን ከሚያሳዩ የመጀመሪያ ምልክቶች ውስጥ አንዱ የጽንስ የልብ ምት አለመሰማት ነው። የጽንስ የልብ ምት ከ9 እስከ 10 ሳምንታት ውስጥ በአልትራሳውንድ መስማት ይቻላል። በዚህም ሳምንታት ውስጥ የልብ ምት የማይሰማ ከሆነ አሳሳቢ ሊሆን ይችላል። የጽንስ የልብ ምት በድንገት መቋረጥም የጽንስ እድገት መቀነሱን ያመለክታል። ነገር ግን የጽንስ የልብ ምት በጽንሱ አቀማመጥ እንዲሁም ደግሞ በእንግዴ ልጁ ምክንያትም ለመለየት አስቸጋሪ ሊሆን ይችላል። በዚህም ጊዜ ሐኪሙ ለቀጣይ ቀጠሮ የሚሰጣችሁ ይሆናል። የጽንስ የልብ ምት መኖር የጽንስ መጨናገፍ እንዳልተከሰተ ማሳያ ነው። በተቃራኒ ደግሞ የጽንስ የልብ ምት የለም ማለት ጽንሱ ተጨናግፏል ማለት ነው። ሶስተኛው የጽንሱ እድገት መቀነስ ነው። የጽንስ ጤናማ አለመሆን አንዱ ምልክት የጽንሱ እድገት መቀነስ ነው። ይህም ሁኔታ ኢንትራዩትሪን ግሮዝ ሪስትሪክሽን ይባላል። የጽንስ እድገት ውስንነት ማለት ነው። የጽንሱ እድገት ቀነሰ ስንል ጽንሱ ሊኖረው ከሚገባው እድገት በ10% ቀንሷል ማለት ነው። የጽንስ መጠን መቀነስ አንዳንድ ምክንያቶቹ በእናቶች ላይ የሚከሰቱ እንደ ደም ማነስ፣ የስኳር በሽታ፣ የደም ግፊትና የኩላሊት በሽታ ያሉ ችግሮች ናቸው። በተጨማሪም ይህ ችግር በእንግዴ ልጅ ላይ በሚኖር ችግር ምክንያትም ሊከሰት ይችላል። የእንግዴ ልጁ ለጽንሱ እድገት በጣም አስፈላጊ አካል ነው። ምክንያቱም ምግቦችንና ንጥረ ነገሮችን ጽንሱ ከእናቱ የሚያገኘው በዚህ አካል አማካኝነት ነው። ስለሆነም በዚህ አካል ላይ የሚከሰት ችግር የጽንሱን የምግብ አቅርቦት ስለሚያቋርጠው እድገቱን ይቀንሰዋል። ይሄ ሁኔታ በመንታ እርግዝና ወቅትን በአንዱ ጽንስ ላይ ሊፈጠር ይችላል። አራተኛው በማህፀን ውስጥ ጽንስ ጤናማ እንዳልሆነ የሚያሳየን የኤችሲጂ ሆርሞን መቀነስ ነው። የእርግዝና ሆርሞን መቀነስ ማለት ነው። ኤችሲጂ ማለት በእርግዝና ወቅት በእንግዴ ልጅ አማካኝነት የሚመረት የእርግዝና ሆርሞን ነው። እርግዝና መፈጠሩም የሚታወቀው በዚህ ሆርሞን አማካኝነት ነው። የሂውማን ክሮኒክ ጎናዶትሮፒን ሆርሞን መጠን በእርግዝና ወቅት የሚለዋወጥ ይሆናል። ይህም በተለይ በእርግዝናው ዕድሜ የሚወሰን ይሆናል። ነገር ግን መጠኑ በቀጣይነት የሚቀንስ ከሆነ ችላ ማለት አይገባም። የእርግዝና ሆርሞን መቀነስ ጽንሱ ጤናማ አለመሆኑን ሊያመለክተን ይችላል። የጽንስ መጨናገፍ እንዲሁም ደግሞ ከማህፀን ውጭ የሚፈጠር እርግዝና የኤችሲጂ ሆርሞን እንዲቀንስ ያደርጋሉ። አምስተኛው ከባድ ቁርጠት ነው። እርግዝና የራሱን ህመሞች ይዞ ይመጣል። ከባድ ቁርጠት በተለይ ደግሞ በአራተኛው የእርግዝና ወር ላይ በእናት ላይ የሚከሰት ከባድ ቁርጠት የጽንስ ጤናማ አለመሆኑን ያመለክታል። የሆድ ቁርጠት ነፍሰ ጡር ሴቶች ብዙውን ጊዜ የሚሰማቸው የተለመደ ምልክት ነው። ነገር ግን ቁርጠቱ ከባድ ከሆነ ችላ መባል የለበትም። ከባድ ቁርጠት የጽንስ መጨናገፍን ያመለክተናል። ይሄ የሚሆነው ማህፀናችሁ ጽንሱን ለማስወጣት በሚሞክርበት ጊዜ ነው። በተጨማሪም ደግሞ ከእንግዴ ልጅ ጋር የተያያዙ ችግሮች ካሉ በእናቶች ላይ ከፍተኛ ቁርጠት ይከሰታል። በተለይም ይህ ከፍተኛ ቁርጠት ከደም መፍሰስ ጋር አብሮ የሚከሰት ከሆነ የጽንሱ እድገት መቆሙን የሚያመለክት ስለሆነ ቶሎውኑ ህክምና ማድረግ አስፈላጊ ነው። ስድስተኛው ጽንስ ጤናማ እንዳልሆነ የሚያሳየን የጽንስ እንቅስቃሴ መቀነስ ወይም ደግሞ አለመኖር ነው። የጽንስ ጤናማ አለመሆን ትልቁ ምልክት የጽንስ እንቅስቃሴ መቀነስ ነው።
በአጠቃላይ ነፍሰ ጡር ሴቶች ከ16 እስከ 20 ሳምንታት ውስጥ የጽንስ እንቅስቃሴን መስማት ይጀምራሉ። የእርግዝና ወር እየጨመረ ሲሄድ ደግሞ እንቅስቃሴው ይበልጡኑ መሰማት ይጀምራል። ነገር ግን የጽንስ እንቅስቃሴ ከቀነሰ ወይም ደግሞ አልፎ ተርፎም ከጠፋ ጽንሱ ጤናማ አለመሆኑን ሊያመለክተን ይችላል። ከ28ኛው የእርግዝና ሳምንት በኋላ የጽንስ እንቅስቃሴ መቀነስ የጽንስ መታፈንን ወይም ደግሞ fetal distressን ያመለክታል። ጽንሱ ሆዳችሁ ስትነኩት፣ ድምፅ ስታሰሙት ወይም ደግሞ ጣፋጭ ነገር ስትጠጡ ወይም ደግሞ ስትመገቡ ይንቀሳቀሳል። ነገር ግን በዚህ ጊዜ ምንም ምላሽ የማይሰጣችሁ ከሆነ ለሐኪማችሁ ማሳወቅ ተገቢ ነው። ሐኪሙ የጽንስ ሁኔታ ለማየት የአልትራሳውንድ ምርመራን የሚያደርግ ይሆናል። 7ኛው ጽንስ ጤናማ እንዳልሆነ ወይም ደግሞ እርግዝናው ጤናማ እንዳልሆነ የሚያመለክተን የደም መፍሰስ ነው። በእርግዝና ወቅት የደም መፍሰስ በተለይ ደግሞ ድንገተኛ የደም መፍሰስ ከሆነ ጽንሱ ጤናማ እንዳልሆነ የሚያሳየን ሌላ ምልክት ነው። ይህ ሁኔታ ብዙውን ጊዜ ከጽንሱ መጨናነቅና መታፈን ጋር ተያይዞ ይከሰታል። ነፍሰ ጡር ሴቶች በእርግዝና ወቅት ብዙውን ጊዜ ነጠብጣብ ወይም ደግሞ ቀላል የደም መፍሰስ ሊያጋጥማቸው ይችላል። ነገር ግን ድንገተኛ የደም መፍሰስ መሆን የለበትም። ስለሆነም የደም መፍሰሱ ከከባድ የሆድና እንዲሁም ደግሞ የጀርባ ህመም ጋር አብሮ የሚከሰትባችሁ ከሆነ በፍጹም ችላ ማለት የለባችሁም። ይህ ሁኔታ ጽንሱ ማደግ ማቆሙንና እንዲሁም ደግሞ በማህፀን ውስጥ መሞቱን ሊያረጋግጥልን ይችላል። 8ኛው ጽንስ ጤናማ እንዳልሆነ የሚያሳየን ከባድ የሆነ የጀርባ ህመም ነው። የህፃኑ ወይም ደግሞ የማህፀን ማደግ በአከርካሪ አጥንትና እንዲሁም ደግሞ በጀርባ ላይ ብዙ ጫናዎችን ስለሚያሳድር በእርግዝና ወቅት የጀርባ ህመም መሰማቱ የተለመደ ነው። ነገር ግን ከባድ የጀርባ ህመም በተለይም ደግሞ የጀርባ ህመሙ ከሆዳችሁ አንስቶ ወደ ጀርባ የሚሄድ ከሆነ ጥሩ ምልክት አይደለም። ስለሆነም ለሐኪማችሁ ልታሳውቁ ይገባል። 9ኛ ምልክቱ ጽንስ ጤናማ እንዳልሆነ የሚያሳየን የእንሽርት ውሃ ቀድሞ መፍሰስ ነው። የእንሽርት ውሃ ወይም ደግሞ የአምኒዮቲክ ፈሳሽ ጽንሱን ከቦ የሚገኝ ፈሳሽ ነው። የአምኒዮቲክ ፈሳሽ በእርግዝና ወቅት ወሳኝ ተግባርና ሚና አለው። በተለምዶ ይህ ፈሳሽ የሚፈስበት የራሱ የሆነ ጊዜ አለው። ይህም ጽንሱ ለመወለድ ዝግጁ በሚሆንበት ጊዜ ላይ ነው። ነገር ግን ከዚህ ቀን ቀድሞ የእንሽርት ውሃው የሚፈስ ከሆነ ጽንስ እድገት መቆሙን ያመለክታል። ስለሆነም የእንሽርት ውሃ መፍሰስ ያጋጥማት ነፍሰ ጡር በምጥ ካልሆነ በቀዶ ጥገና እንድትወልድ ይደረጋል ማለት ነው። በ10ኛ የምንመለከተው ጽንስ ጤናማ አለመሆኑን የሚያሳየን ምልክት የእርግዝና ምልክቶች አለመኖር ነው። የጠዋት ህመም በእርግዝና የመጀመሪያ መንፈቅ የተለመደ ነው። ይህም ማለት እስከ 3 ወር ድረስ ማለት ነው። በአጠቃላይ ማቅለሽለሹና ማስመለሱ የሚጀምረው ከ8ኛው ሳምንት እስከ 16ኛው ሳምንት ውስጥ ነው። የጠዋት ህመም የሚከሰተው በኤችሲጂ ሆርሞን ምክንያት ነው። በመጀመሪያው መንፈቅ ውስጥ የጠዋት ህመም በድንገት የሚቀንስ ከሆነ የጽንስ እድገት መቀነስን ወይም ደግሞ ጽንስ ጤናማ አለመሆንን ሊያመለክተን ይችላል። በተለይ ይህ ምልክት እንደ ደም መፍሰስ ያሉ የጽንስ መጨናገፍ ምልክቶች ጋር አብሮ የሚከሰት ከሆነ ችላ ሳይባል ህክምና ማድረጉ አስፈላጊ ነው። ማቅለሽለሽና ማስመለስ ምቾትን የሚነሳ የእርግዝና ምልክት ቢሆንም ጤናማ እርግዝና ወይም ደግሞ የጽንስ ጤንነትን የሚያሳየን ምልክት ነው። 11ኛው ጽንስ ጤናማ እንዳልሆነ ወይም ደግሞ እርግዝናው ጤናማ እንዳልሆነ የሚያሳየን የእንግዴ ልጅ አቀማመጥ መቀየር ነው። ያልተለመደ የእንግዴ ልጅ አቀማመጥ እንዲሁ ጤናማ ያልሆነ የእርግዝና ምልክቶች ውስጥ አንዱ ነው። ያለ ጊዜው የእንግዴ ልጅ ከማህፀን የሚላቀቅ ከሆነ የጽንሱ ህይወት ቆመ ማለት ነው። ስለሆነም ስለ እንግዴ ልጅ አቀማመጥ እናም ደግሞ ሁኔታ ክትትል ላይ ማወቅ ይኖርባቸዋል። በ12ኛና በመጨረሻ የምናየው ጽንስ በማህፀን ውስጥ ጤናማ እንዳልሆነ የሚያሳየን በድንገት የደም ስኳር መጠን መጨመር ነው። በእርግዝና ወቅት የደም ስኳርና እንዲሁም ደግሞ የደም ግፊት መጠን መቀነስ አለበት ወይም ደግሞ ትክክለኛ መሆን አለበት። ከነዚህ ሁለት የጤና ችግሮች በሙሉ እርግዝናችሁ ወር ራሳችሁ መጠበቅ አለባችሁ። የስኳር ህመም በድንገት ሞት ሊያስከትል ይችላል፣ በጽንሱ ላይ ማለት ነው። የደም ግፊት መጨመርም ያለ ጊዜው የእንግዴ ልጅ ከማህፀን መላቀቅ አደጋን ሊያስከትል ይችላል። ስለዚህ እነዚህ ሁለት ጠንቅ የሆኑ በእርግዝና ወቅት ሊከሰቱ የሚችሉ አደገኛ በሽታዎች ናቸው ማለት ነው። በጣም ከፍተኛ ጥንቃቄ ልታደርጉ ይገባል። በተለይ ደግሞ ከፍተኛ የሰውነት ክብደት ያላችሁ ነፍሰ ጡር እናቶች። ስለሆነም እነዚህ ዋነኛ ምልክቶች የጽንስ ጤናማ አለመሆንን የሚያሳዩ ምልክቶች ናቸው ማለት ነው። በእርግጥ አንዳንዶቹ ጽንሱ ጤናማ ቢሆንም ሊከሰቱ የሚችሉ ምልክቶች ሊሆኑ ይችላሉ። ሁሉም ጽንስ ጤናማ እንዳልሆነ የሚያሳዩ ምልክቶች ላይሆኑ ይችላሉ። ይህ ማለት አንዳንድ ጊዜ ጽንሱ ጤናማ ሆኖ ነገር ግን እነዚህ ምልክቶች ሊከሰቱ ይችላሉ። ያው ሁሉ ጊዜ ጽንስ ጤናማ አይደለም ብላችሁ መውሰድ የለባችሁ ማለት ነው።
ሆኖም ግን እነዚህ ምልክቶች ስታዩ ፈጽሞ ችላ እንዳትሉ። ክትትልና እንዲሁም ደግሞ ሁልጊዜም ቢሆን ለሐኪማችሁ ቀድማችሁ ማሳወቅ እንደሚጠበቅባችሁ መዘንጋት የለባችሁም። ስለሆነም ክቡራን ቤተሰቦች ለዛሬ ነበረን የጤና ትምህርት ይህን ይመስል ነበር። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።